በአሁኑ ሰዓት በአብዛኛው የሚባል ጤና ተቋማት የኦክሲጅን መሳሪያዎች አቅርቦት እየተሟላ ነው። እዚህ ጋር ተያይዞ ግን ብዙዎቹ የኦክሲጅን መሳሪያዎች በቀላል ብልሽት አገልግሎት የማይሰጡበት ሁኔታዎች አሉና ያን ለማስተካከል ባለሙያዎች ኦክሲጅን መሳሪያዎችን ጥገና እውቀትና ክህሎት ሊኖራቸው ያስፈልጋል። ይህ ማድረጋችን ኦክሲጅን በተፈለገበት ወቅት እና ቦታ የሰዎችን ህይወት መታደግ ያስችለናል እና አንዱና ዋነኛው የትኩረት አቅጣጫችን ነው። በዚህ ምክንያት ይህ የስልጠና ማኑዋል ተዘጋጅቷል። በሀገሪቱ ውስጥ ያለውን ኦክሲጅን መሳሪያዎች ጋር ተያይዞ ያሉ የጥገና ችግሮችን በሰፊ ይፈታል የሚል እምነትም አለ። ይህ ስልጠና እጅግ በጣም ወሳኝ፣ በተለይ ለጽኑ ህሙማን ነፍስ ለማዳን እጅግ በጣም አስፈላጊ የሆነ ስልጠና ሆኖ ያገኘ ነው። አስፈላጊነቱ መነሻው ያለው በጤና ባለሙያዎች ዘንድ ያለው የክህሎት ደረጃ የሚፈለገው ያህል መሆን አለመቻሉ እና በባዮሜዲካል ኢንጂነሮቻችንም ደግሞ እንደዚሁ ከመሳሪያ ጥገና የዕለት ዕለት እንክብካቤ መሳሪያ እንክብካቤን ጨምሮ ያለውም በቂ የሆነ የክህሎት አለመኖር ነው። ስለዚህ ጤና ባለሙያዎች ዕለት ዕለት ለህሙማን የሚሰጡ ግልጋሎት ውስጥ ወይም አገልግሎቶች ውስጥ የኦክሲጅን ሕክምና እጅግ በጣም አስፈላጊ ነው እና ብሎም ደግሞ የኦክሲጅን እጥረት ያለባቸውን ህሙማን ለመለየት የፐልስ ኦክሲሜትር አጠቃቀምን በደንብ ማወቅ ያስፈልጋል። የኦክሲጅንን ሕክምና አሰጣጥ አመጣጠን ዶዝ የምንለውን እንደዚሁ በደንብ ማወቅ ያስፈልጋል። ስለዚህ ለአገልግሎት ጥራት እጅግ በጣም የራሱ የሆነ አስተዋጽኦ ስላለው ይሄ ስልጠና እጅግ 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 በጣም ነፍሶችን ያድናል። በተለይ የጨቅላ ህጻናትና የህጻናት ሞትን አንዱን ገዳይ የሆነውን የሳንባ ምች በሽታን ተያይዞ የሚመጡ ሞቶችን ለመቀነስ አይነተኛ የሆነ የራሱ የሆነ አስተዋጽኦ አለው ብለን እናምናለን። ኦክሲጅን በህክምናው ዘርፍ በጣም አስፈላጊ ንጥረ ነገርና ህይወት አድን ነው። በተለይ በእናቶችና ህጻናት ጤና ውስጥ እጅግ አስፈላጊ ነው። ሆኖም ግን የኦክሲጅን ተደራሽነት በአሁኑ ሰዓት በኢትዮጵያ ብዙ ጥረቶች ቢኖሩም በቂ ነው የሚባል አይደለም። የጤና ጥበቃ ሚኒስቴርም ይህንኑ በመረዳት ከአጋር ድርጅቶች ጋር በመሆን ተደራሽነቱን ለማስፋት የአምስት ዓመት ሮድማፕ ወይም መርሃ ግብር አዘጋጅቷል። ክሊንተን ሄልዝ አክሰስ ኢኒሽቲቭ ወይም ቻ ይሄንኑ ሮድማፕ አተገባበር የሚደግፍ ይሆናል። በተለይ ከቢል እንደ ሚሊንዳ ጌትስ ፋውንዴሽን በሚያገኘው የገንዘብ ድጋፍ ይህንን የኦክሲጅን ህክምና እቃዎች ጥገናና የመሳሰሉት ድጋፎችን ለጤና ጥበቃ የሚሰጥ ይሆናል። ይሄ የህክምና እቃዎች ጥገና በጣም አስፈላጊና ውጤታማ የሚሆን ስልጠና ነው። መልካም ስልጠና እንዲሆን በክሊንተን ሄልዝ አክሰስ ኢኒሽቲቭ ስም እመኝላቸዋለሁ። አሁን የምናየው ደግሞ ቅድም ስንወስድ የነበረው በቴራፒዩቲክ ማሽን ነው ወይም ኦክሲጅን ቴራፒ ማሽን ነው። አሁን ደግሞ ዲያግኖስቲክስ ነው። ምናልባት እነዚህ ኦክሲጅን የሚያስፈልጋቸውም የማያስፈልጋቸውም ለመወሰን ፕላስ ደግሞ ኦክሲጅንም እየወሰዱ ካሉ ኮንሰንትሬሽን ለብሉ በትክክል ኖርማል ፖዚሽን መድረሱን በዚህ ሞኒተር ማድረግ እንችላለን፣ ዲያግኖስቲክ እናደርጋለን። ስለዚህ እነዚህ ዲቫይሶች ሞኒተሪንግም ዲያግኖስቲክስም ናቸው ማለት ነው። የኦክሲጅን ኮንሰንትሬሽኑን ለብል የሚያሳዩ ናቸው። ስለዚህ በአንድ ሰው የጤነኛ ሰው ኖርማል እንትን አለ፣ ሪፈረንስ አለ። ከዛ በታችና ከዛ በላይ በሚሆንበት ጊዜ በዚህ ሞኒተር ማድረግ እንችላለን። ስለዚህ የሚመጡት እነዚህ ፐልስ ኦክሲሜትሮች ኮመርሻል የምናገኛቸው ለብቻቸው በዚህ መልኩ አሉ፣ ዊዝ ዲፈረንት ፕሮብስ። እዚህ ጋር የምታዩት ኬብሉ ነው፣ ፓወር ሬጉሌተር ነው ማለት ፓወሩ በአዳፕተር የምንሰጠው ነው። በሌላው መልኩ ደግሞ በባትሪ መስራት የሚችሉ ናቸው። ሲሚላርሊ በባትሪ መስራት የሚችሉ ናቸው። ይሄ ሲምፕሊ የፐልስ ኦክሲሜትሪ ሌላው ሞጁል ነው ማለት ነው። በዚህ መልኩ ይሄኛውም ፐልስ ኦክሲሜትሪ ነው። ሳይዛቸው ይለያያል።
بات فانكشن اچو تماساساي نو ازي گا سنمتا دگمو مونيتر نو مونيترو مندنو ميوسدلن تمپريچر مونيتر آللو يلبن اي سي جي مونيتر آللو ازي گا يمنايچو اندگنا پلس ريتون مونيتر يادرگلنا اندگنا يا اوكسيجين كونسنتريشنون انا كاربون داي اوكسايد يا يلنال سو هي ليت ميادرگو የሞኒተሪንግ ዲቫይስ ነው ራሱ ስሙ ሞኒተር ነው ምንለው በማንኛውም በበርካታ በተለይ ፔሸንት ሞኒተር ላይ እነዚህ አራቱም ወይ አምስቱም ፓርቶች ፓራሜትሮች ይያዛሉ ከነዚህ አንዱ የፐልስ ኦክሲሜትር ይሁን ወይንም እንትኑን የኦክሲጅን ኮንሰንትሬሽን ሌቭሉን የሚያሳየን ሞጁል ነው ይሄ ሞጁላር አፕሮች ነው ይሄ ሲምፕሊ ኮኔክተር ነው ማለት ነው ሲምፕሊ ኮኔክተር ነው ስለዚህ ያንዳንዳቸው ኤኒዌር ፊት ብናደርገው ሞጁላር ነው ስለዚህ ሲለወጥ ከተበላሸብን ይሄን ሞጁል ብቻ ለውጠን መጠቀም እንችላለን ሶ ፐልስ ኦክሲሜትራችን በተለየ ደግሞ አሁን ካረንትሊ በጣም ዋየርለስ ሆና ጣት ላይ ብቻ የምትጠቀም ፐልስ ኦክሲሜትር ያለች ሶ ያቺ ደግሞ ሞር አቬለብል ናት ግን ባትሪ ነው የምትጠቀመው ሶ ዲፈረንት ሞጁሎች ማቴሪያሎችን አይተናል በፐልስ ኦክሲሜትሪ ፐልስ ኦክሲሜትሪ ላይ commonly የሚኖሩት የዋናው ፓርት ይሄ ነው ፕሮብ እንለዋለን ይሄ ፕሮብ የምትመለከቱት ኬብል ኬብሉ ሴንሲቲቭ ነው ይሄ ኬብል የሚይዘው ሲግናሎችን ነው ትራንስፈር የሚያደርገው ሁለት አይነት አሁን የሚሰራው ኬብል ላይ ብንመለከተው በደንብ ላይታየን ይችላል ሁለት አይነት ናቸው አንደኛው ሬድ ላይት አለ ሁለተኛው ደግሞ ኢንፍራሬድ ነው ስለዚህ ኢንፍራሬድ ኢንቪዚብል ነው ሬዱ ቪዚብል ነው ስለዚህ ሁለቱም ኦክሲጅኔትድ ኤንድ ዲኦክሲጅኔትድ የሆነውን ብለድ ነው ቴስት የሚያደርጉልን እዚህ ጋር ደግሞ የሚቀበል ምን አለ ዲቴክተር አለ ማለት ነው ያ ዲቴክተር ከነዚህ ላይት እዚህ ጋር ታርጌት ፖይንቱ አለ ጣቶቻችንን እናስገባለን ማለት ነው ጣት ይገባል እዚህኛው ላይ ኢሚዲየትሊ ይሄኛውን ፓርት ኮኔክት ስታደርጉ ከላይት ዲቴክተሮቹ ሁለቱም ላይት ኢሚተሮቹ ሬዱም ኢንፍራሬዱም በተለያየ ዌቭሌንግዝ ነው የሚኖረው አንደኛው ሬዱ በ615 ነው ያኛው በ900 ዌቭሌንግዝ ላይ ነው ያሉት ስለዚህ ሁለቱም የሚሰጡት ሲግናልን ዲቴክት ያደርግና ትሩ ዲስ ዋየር የመጀመሪያው ላይት ሶርስ መጥቶለታል ትሩ ዲስ ዋየር ዲቴክተሩ ወደ ፕሮሰሲንግ ሲስተሙ ይወስዳል ማለት ነው የዚህ ፕሮብ ተቀመጣው ኮንቨርሽን ነው ማለት ነው ላይትን ወደ signal ቀይሮልን ይሰጥልናል so the whole process የሚካሄደው እዚህ ፓርት ላይ ነው እቺ ሞጁል ያዘችው ምናላት የመጀመሪያው immediately የሚመጣውን signal ከፕሮቡ የመጣላትን signal analog signal ነው ይሄ analog signalው ምን ያደርጋል convert የሚያደርገው ወደ digital ነው analog to digital converter ነው ማለት ነው ስለዚህ ያ digital converter process ያደርግና ከdigital converterው amplification የሚያስፈልገውን amplification some feedback የሚያስፈልገውን error feedbackዎች feedback ይሰጥና በሚቀጥለው ወደ ምን ይወስዷል immediately signalውን ወደ display unit ይወስዷል ማለት ነው conversionን የሚያመጣልን display unitው ላይ የምናያቸው signalዎች ናቸው ጣቶቻችንን እዚህ ጋር sound የምናስቀምጠው continuous ድምጽ አለን እዚህ ጋር similarly ሌሎችም ተመሳሳይ ስራዎች ናቸው የሚሰሩት ማለት ነው directly read ማድረግ ጀምራለሁ ማለት ነው ፕሮባችንን እዚህ ላይ ሰክቼ እቺ አንደኛ ፋስት ናት ሁለተኛ only የፐልስ ኦክሲሜትሪ ማየት ብቻ ነው የሚኖረው በዚህ ጊዜ ብዙ ጊዜ ሌት ይሆናል ሌላው ሃርት ሬቱንም እዚሁ ሪድ ሊያደርግልን ይችላል ይሄም ሲሚላርሊ ፕሬሸሩና ሃርት ሬቱንም እዚሁ ማሳየት ይችላል ማለት ነው ስለዚህ ይሄ ፕሮብ አንደኛ በትክክል ሬቲንጉን ማንበቡን ማረጋጋጫ የሚሆነን እነዚህ እንትሮች አንደኛ ፕላስቲኩን ተመልከቱት ይሄ አጠቃላይ ፓርቶቹን ካወራን በኋላ power ሊሆን ይችላል ማለት ነው ስለዚህ የሥራችን ላይ አፌክት ያረግብናል ስለዚህ እነዚህ ነገሮች መቆጣጠር አለብን ሌላው የክሊኒንግ ኢሹ ባብዛኛው የዚህ የፐልስ ኦክሲሜትሪ ትልቁ ችግር አሁን ከኢንተርናል ፓርቱ ዘ ኮሬክቲቭ ሜንተናንስ ላይ ወይንም ትራብል ሹት ስናደርግ ግን የምንከተላቸው መጀመሪያ power ወይንም ዲስፕሌይ ዚጋ የለም ስንል ምንድናቸው ፕሮባብል ኮዞቹ ቀድም ስለነጋገር የነበረው ነው የመጀመሪያ ባትሪ ላይ ሰራ ይችላል ወይንም ሰፕላዩ አይደርሰውም ማለት ነው ሰፕላዩን ቴስት እናደርጋለን
ፊውዞች ቀድም እንዳልናቸው ነው አንዳንድ ቦርዶች ላይ በተለያየ ሜዲካል ኢኩዊፕመንት ቦርዶች ላይ ካየን ፊውዞቹ ኤክስተርናሊ ብዙ ጊዜ እንደዚህ ተለጥፎ ላይ ይታዩ ይችላሉ ቦርድ ውስጥ ትራንሽ ፊውዞች ሊኖሩ ይችላሉ ስለዚህ እነዛም መታየት አለባቸው ፊውዞቹ ናቸው ማለት ነው ወደ ፓወር ሰፕላይ ሲስተሙ ሲገባ ስለዚህ አዘ ሆል ፓወር ሰፕላይ ሲስተሙ አይሰራም ማለት ነው ወይንም ፓወር ሰፕላይ ሲስተሙ መስራት አለ መስራቱን ደግሞ መታረጋግጡት ሲሚላርሊ ይሄ ሞኒተሩ የሞኒተሩ ፕሮብለምም ሊሆን ይችላል ማለት ነው ስለዚህ እነዚህ ኮንቲኒዩስሊ ቴስት መታረጉት የመጀመሪያ ፓወር ሲስተሙ ላይ ኦፕን አድርጋችሁ አናሎግ ቱ ዲጂታል ኮንቨርተር ወይንም ደግሞ ፓወር ሲስተሙ የመጀመሪያ ፓወር ሲስተሙን ቴስት አድርጉታላችሁ ሶ እነዛ ፓወር ሲስተሙ የሚሰራ ከሆነ ወደ አናሎግ እና ዲጂታል ኮንቨርተሩ ተመጣላችሁ እነሱ ከማይሰራ ከሆነ ደግሞ የሚቀጥለው ስቴፕ ወደ አምፕሊፊኬሽኑ ተሄዳላችሁ ፕሮፐርሊ አምፕሊፋይድ ማድረጉ ወደዚህ ዲስፕሌይ ካልመጣ እንትን አይኖርም ማለት ነው ስለዚህ ይሄን ስና በራው ዲስፕሌው አሁን እዚህ ጋር سنከፍተው ይሄን ስታወጡት ኤረር ፕሮብ ይላል ኢሚዲየትሊ this is known አሁን ይሄን ስለነቀልኩት ነው but ይሄንን በተከለውና ኤረር ፕሮብ ካለ there is a problem in the probe ማለት ነው ስለዚህ ፕሮቡ ላይ ችግር አለ ማለት ነው ኢቭን ተሰክቶ ወይንም በአግባቡ አልተሰካም ወይንም ፌለሪቲ ያለው ማለት ነው ፕሮቡ ላይ ስለዚህ ኢሚዲየትሊ ፕሮባችንን መቀየር ሊገደድ ይችላል ማለት ነው ተመሳሳይ ፕሮቦች በአብዛኛው ሜንተናንስ ላይ የምትመለከቱት በጣም አስቸጋሪ የሚሆነው የዚህ ኬብሉና ፕሮቡ ላይ ነው most of the time ፕሮብሌሞቻቸው the rest ፓወር ሲስተሙ ላይ የፓወር ሲስተሙ ላይ ብዙ ጊዜ የምንጠቀመው አዳፕተር ነው ወይንም ባትሪ ነው በዚህ ጊዜ ደግሞ ኤሲ ፓወር ነው ዲ ቦርድ ላይ የምትመለከቱት በርካታዎቹ እነዚህ ፒኖች ናቸው የምናያቸው ይሄ ሬጉሌተር ነው ይሄ ፓርት ሬጉሌተር ነው ቀደም ይሄ ፓወር ሰፕላይ ዩኒቱ የሚገባበት ነው ይሄ ኮኔክተሩ ይሄ ሲግናል አውትፑት ልንሰጥበት ምን ይችላልበት ነው ሲሚላርሊ ይሄ ሲግናል ኢንፑት ምናስገባበት ነው ማለት ነው ሲግናል ኢንፑት ማስገባት ምን ይችላልበት ነው ሲግናል ኢንፑቱ በቀጥታ በዚህ ዲቢ 9 ላይ በዲቢ ዲቢ 9 ኮኔክተር ነው ማለት ነው ስለዚህ ካረንትሊ በዲቢ ላይ ላይኖር ይችላል በፍላሽ ኮኔክቲንግም ፓርቶች ሊመጡ ይችላሉ ዲዛይኑ ይለያያል ስለዚህ እነዚህ ፓርቶች የምታያቸው እነዚህ በተኖች እዚህ ጋር በተኖቻችን በቀላሉ ሃንድል እናረጋግባቸው በተኖች ናቸው ይሄ ሰርፌስ ማውንተር ነው እዚህ ጋር ምንም እንቀይረው ነገር የለም የትኛው ነው ያንዳንዱን ፒኖች ማግኔት እንችላለን እነዚህን ፒኖች ለማግኔት ምንድነው እናደርገው ይሄንን ዳታ ሽታለን ማለት ነው ዳታ ሽት ላይ ሄደን የዚህን አይሲ ወይንም የዚህን ታይርስተር በቀጥታ ቴስት ማረጋለን ማየት አለብን ስለዚህ ታይርስተራችን ምን አይነት ኔቸር አለው ከምን የተሰራ ነው ምን ያህል ቮልት ያወጣል የመሳሰሉት ኔቸሮች አሉት ስለዚህ በኮልድ ቴስትም ስናየው የትኛው ኦፕን እና ክሎዝድ እና እንትኖቹን ማየት እንችላለን ሲምፕሊ አሁን ይሄ ተሰራበት ሲልከን ከሆነ 07 ነው ባሪየርስ ጀርሚኒየም ከሆነ 02 ነው ስለዚህ ወይ 02 ወይ 03 ነው ጀስት እነዛን ቴስት ማድረግ እንችላለን ደሬስት እነዚህ ተመሳሳይ ትራንዚስተሮች ናቸው ተመሳሳይ እነዚህን መቀየር ይቻላል ግን ኢትስ ታፍ ከነዚህ ውስጥ አይሶሌት አድርጎ የዚህ ዲቴል ሰርኪዩት ዲያግራም ከሌለ ለናገኛቸው አንችልም ፓወር ሳይ ሲስተሙ ላይ በርካታውን በዚህ መልኩ ማኔጅ እናደርጋቸዋለን ወይራስ እነዚህ ግን ሙሉ በሙሉ ቀድም ያልኳችሁ ነው ሙሉ በሙሉ ሰርፌስ ማውንተር ናቸው እነዚህን አይሲዎች ግን አንነካም እነዚህ ባትሪዎች በአብዛኛው አሁን እዚህ ጋር ሲልድ አይደሉም መክፈት ትችላላችሁ ሌላ ቢመጣ ይሄ ባትሪው ፌል ካደረገብን ኦልሞስት ከሁለት አመት በኋላ በተለይ ይሄ ኢነርጃይዚንግ እንትን ነው ኢነርጃይዘር ባትሪ ነው እዚህ ጋር ቀድም ያየነው በዚህ አዳፕተር ማገናኘት እንችላለን ሲምፕሊ በአዳፕተሩ ማገናኘት እንችላለን እዚህ ፒኖቹ ላይ ቻርጅ ያረጋል ማለት ነው እንተቀመበታለን በት ይሄ ባትሪ አፍተር 2 ይርስ ፌል ያደርጋል ማለት ነው ስለዚህ እነዚህን ባትሪዎች ብዙ ጊዜ ምንድነው እናደርጋቸው እንቀይራቸዋለን በኢነርጃይዘር ማለት ነው እና የባትሪዎች ፌለሪቲም ሲግናሉን ዲስቶርትድ ያደርጋል ቶታሊ ኢሜጅም ላይ መጣልን ይችላል ዲስፕሌው በዚህም ኬዝ ሊሆን ይችላል ላይ ማይመጣልን ማለት ነው ስለዚህ ይሄን ፌለሪቲ ካለው ይሄንን መቀየር ይኖርብናል በባትሪ ብቻ ምንጠቀም ከሆነ ሶ እንደየንትኑ እቺ ሲምፕሊ ኮኔክተር የሆነች ስፒከር ናት ያው ሳውንዱን እናገኝበት ከነዚህ ነው አሁን የዲስፕሌው ፓርቶች ይሄ ነው ሙሉ በሙሉ ዲስፕሌው ፓርቶቹ ላይ ምንም ምን ለውጠው ወይ ምን ነቀይረው ነገር የለም
እያንዳንዱ ፓርት በትፈቱትና በታዩትም ዲስፕሌው ፓርት ላይ ሌላ ምንም ነገር አታገኙ። እነዚህ በተኖቹ ናቸው። ይሄ ኮኔክተሩ ነው ወይም ኢንተርፌሱ ነው። ከዚህ ጋር ኢንተርፌስ ምናረግበት ነው ኮኔክሽኑ። ስለዚህ እዚህ ጋር ምንም አይነት ኮኔክሽን ወይንም ምንም አይነት ሜንተናንስ የምንሰራው ነገር የለም። ግን the only thing ብዙ ጊዜ እነዚህ አይነት ፌደሪቲ ካመጣብን በኮንታክት ሊነር የቦርድ ኮንታክት ሊነር አለ አይደል? አቤት ቦርድ ኮንታክት ሊነሮችን በዛና ጸደዋለሁ።